ክቡር ብላቴንጌ ታህሩ ወልደስላሴ ቀደም ባለው ጊዜ በሀገራችን በከፍተኛ ሥልጣን ሀገራቸውን ያገለገሉና አያሌ መጻሕፍትንም ጽፈው ያሳተሙ ታላቅ የሀገራችን ምሁር ነበሩ። ክቡር ብላቴንጌ ታህሩ ወልደስላሴ ከቀዳማዊ ኃይለ ሥላሴ ጋር በስደት በእንግሊዝ አገር በነበሩበት ጊዜ በጊዜው በፋሽስት ኢጣሊያ የተያዘችው የሀገራቸው የኢትዮጵያ ጉዳይ እጅግ የሚያስጨንቃቸው ስለነበር የአካልም ሆነ የመንፈስ ረፍት ሊሰጣቸው አልቻለም። ይህም ጭንቀት፣ ብስጭትና መከፋት የጤና መታወክን ስላመጣባቸው በተወለዱ በ60 ዓመት ዕድሜያቸው መስከረም 9 ቀን 1931 ዓ.ም ከዚህ ዓለም በሞት ተለዩ። መስከረም 10 ቀን 1931 ዓ.ም እንግሊዝ አገር ከሎንዶን ከተማ ወጣ ብሎ በሚገኘው በባዝ ከተማ ሉክሰምበርግ በተባለ የመቃብር ስፍራ ተቀበሩ። እስቲ ጥቂት እናነሳሳቸው። ክቡር ብላቴንጌ ታህሩ ወልደስላሴ በሰሜን ሸዋ በመርሐቤቴ አውራጃ በታች ቤት ወረዳ ረመሼት ቀበሌ ደናቦ ገዳም በተባለ ስፍራ ከአባታቸው ከአቶ ወልደ ሥላሴና ከእናታቸው ከወይዘሮ ወለተ ማርያም በ1871 ዓ ም ግንቦት 1 ቀን ተወለዱ። መጀመሪያ ያወጣላቸው ስምም ገብረ መስቀል ነበር። የደናቦ ገዳም ቤተ ክርስቲያን የዳግማዊ አጼ ምኒልክ የቀድሞዋ ሚስት ወይዘሮ ባፈና ያሰሩት ገዳም ስለነበር አቶ ወልደ ሥላሴም የወይዘሮ ባፈና ቤተ ርስት ሹም ነበሩ። ከዕለታት አንድ ቀን አቶ ወልደ ሥላሴ የገዳሙን ካህናትና ዲያቆናት ግብር ለማብላት ዝግጅት ባስደረጉ ጊዜ የገዳሙ አለቃ ለጊዜው በስፍራው ባለመገኘታቸው ካህናቱ በረሃብ ከሚሰቃዩ ለገዳሙ አለቃ የድርሻቸው ምግብ ተቀምጦላቸው ካህናቱ እንዲመገቡ ያደርጋሉ። የደብሩም አለቃ ብዙ ቆይተው በመጡ ጊዜ ካህናቱና ዲያቆናቱ በመመገብ ላይ መሆናቸውን በመመልከታቸው በቁጣ ንግግር የገዳሙ ባህል ፈረሰ፣ እንዴት እኔ ሳልመጣ ሌሎች ግብር ይገባሉ? ይህን የሚያደርጉት ሜቴ ባፈና ናቸው። ወልደ ሥላሴ የሚባል ያልተማረ ጨዋሽ ሆሞ ይኸውና ይጫወትብናል በማለት ተናገሩ። ካህናቱንም እንዴትስ እኔ በሌለሁበት ግብር ትበላላችሁ ብለው ገሰጿቸው። አቶ ወልደ ሥላሴም ጠቡን ለማብረድ ካህናቱ በደጅ ሆነው በፀሐዩ ሙቀት ስለተጎዱ ገብተው ግብር እንዲበሉ ያደረግኩ እኔ ነኝ። የእርሶን ፋንታ በክብር ተቀምጧል፣ እባክዎ ይቀመጡ በማለት በትሕትና ለመኗቸው። የደብሩ አለቃ ግን ካልተማረ መሐይም ምን ይጠበቅና፣ ቆይ ለወይዘሮ ባፈና ነግሬ ከሹመት ባላሽርህ እኔ ሰው አደለሁ ሲሉ ከዛቱ በኋላ የተደገሰውን ድግስ መኮምኮም ጀመሩ። አቶ ወልደ ሥላሴ በደብሩ አለቃ ንግግር ተበሳጭተው ነበርና መቼም እኔ ከእንግዲህ ተምሬ አልደርስም፣ ልጄ እንደ እኔ እንዳይሰደብ እርሱም ማስተማር አለብኝ በማለት ወሰኑ። ልጃቸውን ገብረ መስቀልን ደናቦ ገዳም ትምህርት በማስገባታቸው ወጣቱ በዚያ ፊደል ቆጥረው ንባብ አውቀው ከፍተኛውን የቤተ ክርስቲያን ትምህርት ለመከታተል እንዲችሉ አባታቸው ከመርሐቤቴ እስከ ሥላሴ ከዚያም እስከ ሽሬ መድኃኔዓለም ድረስ ወስደዋቸው ከነስንቃቸው ጭምር ለመምህራኑ አስረከቧቸው። ከዚያም የቤተ ክህነቱን ልዩ ልዩ ከፍተኛ ትምህርት ሲማሩ ቆይተው በዜማ ትምህርት እስከ መምህርነት ደረጃ አጠናቀቁ። ወደ አዲስ አበባ እንጦጦ ራጉኤል ደብር መጥተው የመጽሐፍትን ትርጓሜ በዘመኑ ከነበሩት የደብሩ ሊቃውንት ዘንድ በመማር አጠናቀቁ። በእንጦጦ የነበሩ አንድ አስተማሪያቸው የሆኑ ሊቅ ስማቸውን በጠየቋቸው ጊዜ ገብረ መስቀል መሆኑን ነገሯቸው። ሊቁም ጎንደር በነበርኩ ጊዜ አስተማሪዬ ስለወደዱኝ ህሩ እያሉ ይጠሩኝ ነበር። ወደ አዲስ አበባ ስመለስ ግን በቀድሞ ስሜ እየተጠራው ነኝ። ስለዚህም አንተ የቀለም ቀንድ ስለሆንህና በምግባርህም የተመሰገንክንህና ህሩ እየተባለውን ስሜን ሸልሜያለሁ። ከእንግዲህም ህሩ እየተባልክ ተጠራ አሏቸው። ህሩይ ማለት በግዕዝ ቋንቋ ምርጥ ማለት ሲሆን ከዚያን ጊዜ ጀምሮ ህሩይ ስማቸው ሆነ።
በ1901 ዓ.ም ተመረጥ የራጉኤል የደብረ አለቃና የዳግማዊ አጼ ምኒልክ የጽፈት ሚኒስትር ጻፈ ተዛዝ ገብረ ስላሴ ወልደ አረጋይ ከደብሩ ሊቃውንት ስለ ህሩይ ዝና ስለሰሙ ህሩይን በጣም አቀረባቸው። ህሩይንና ጓደኞቻቸውን ስለ ብሩህ ምሁርነታቸው እንዲሁም አስተማሪያቸውንም ጭምር ስለ ትጋትና ታማኝነታቸው ከዳግማዊ አጼ ምኒልክ ፊት አቀርበው አሸለሟቸው። አጼ ምኒልክም የህሩይን ገና ልጅ መሆን አይተው እንዲያው ለቁጥር ማበራከቻ አቅርበው ከሊቃውንቱ ጋር እንዲሸለም አደረግከው እንጂ ገና ልጅ በመሆኑ ምን ሊያቅ ይችላል ይሏቸው፣ ጸሐፌ ትእዛዝም ጃንሆይ ዕድሜው ነው እንጂ ዕውቀቱ ትልቅና ዘሊቅ ነው ብለው በመመስከር ንጉሠ ነገሥቱን አሳመኗቸው። ከዚያን ጊዜ አንስቶ ህሩይ በቤተ ክህነትና በቤተ መንግሥት እየታወቁና እየገነኑ ስለመጡ ተወዳጅነታቸው በሁሉም ሰው ዘንድ የዘለቄታ ሆነላቸው። ክቡር ብላቴን ጌታ ህሩይ ወልደ ስላሴ ትዳር የያዙት በ25 ዓመት ዕድሜያቸው ነው። በ25 ዓመት ዕድሜያቸው ወይዘሮ ሐመረ እሸቴን በቤተ ክርስቲያን ደንብና ሥርዓት አግብተው 4 ሴቶችና 2 ወንዶች ልጆችን አግኝተዋል። በ1903 ዓ ም በእንግሊዙ ንጉሥ ጆርጅ 5ኛ ሥርዓተ ንግሥ ላይ በዚያን ጊዜ ደጃዝማች ከነበሩት እና በኋላም ልዑል ራስ ከተባሉት ልዑል ራስ ካሳ መሪነት በተጓዘው የኢትዮጵያ ልዑካን ቡድን አባል ሆነው ወደ ሎንደን ሄደዋል። በእንግሊዝ አገር በበዓለ ንግሡ ከተገኙ በኋላ ኦክስፎርድ ዩኒቨርሲቲን፣ ፓሪስን፣ ሮምን፣ እስክንድሪያን፣ ካይሮንና ኢየሩሳሌምን በመጎብኘታቸው ጉብኝቱ የአመለካከት አድማሳቸውን ይበልጥ በማስፋቱ ስለ ትምህርት፣ ስለ ምርምርና ስለ ዘመናዊ ሥልጣኔና ጥበብ ያላቸው አስተሳሰብ በዘመኑ በሀገራችን ከነበሩት ሰዎች ልዩና ድንቅ እንዲሆኑ አብቅቷቸዋል። በዛን ጊዜም ከአለቃ ታዬ ገብረ ማርያም ጋር መጽሐፍ ቅዱስን ለመጀመሪያ ጊዜ ወደ አማርኛ ቋንቋ ለመተርጎም ሥራ ጀምረው አለቃ ታዬ በሌላ ሥራ ምክንያት በማቋረጣቸው ብላቴን ጌታ ህሩይ የተጀመረውን ትርጉም ጨርሰው የመጀመሪያው የአማርኛ መጽሐፍ ቅዱስ ሊታተም ቻለ። በ1906 ዓ ም ክቡር ብላቴን ጌታ ህሩይ ወልደ ስላሴ ለአዲስ አበባ ከተማ አስተዳደር ዲሬክተር ሆነው ተሾሙ። በዚያን ጊዜ በኢትዮጵያ ለከተማ አስተዳደር ሥርዓት ማዘጋጃ ቤት የሚለውን ስያሜ በመጀመሪያ ያወጡለት እርሳቸው እንደነበሩ ይነገራል። የከንቲባውን ጽሕፈት ቤት በአዲስ መልክ አደራጁ። የከተማውን የቦታ ካርታ፣ የቀረጥና የግብር አሰባሰብ ለመጀመሪያ ጊዜ ለከተማው ነዋሪ የፈጠሩለት እሳቸው ናቸው ይባላል። በ1914 ዓ ም ብላታ ተብለው በልዩ ለተቋቋመውና የውጭ አገር ሰዎችን የዳኝነት ጉዳይ በሚመለከተው ፍርድ ቤት ዳኛ ሆነው ተሾሙ። ከ1916 ዓ ም እስከ 1919 ዓ ም የመንግሥት አማካሪ ነበሩ። በዚያን ጊዜ ከኢትዮጵያ መንግሥት አልጋ ወራሽና ባለሙሉ ሥልጣን እንደ ራሴ ከልዑል ራስ ተፈሪ መኮንን ጋር ሆነው አውሮፓን ጎብኝተዋል። በ1919 ዓ ም ብላቴን ጌታ ተብለው እስከ ሚያዝያ 12 ቀን 1922 ዓ ም ድረስ የውጭ ጉዳይ ሚኒስትር ዲሬክተር ሆኑ። ከ1922 እስካረፉበት መስከረም 9 ቀን 1931 ዓ ም ድረስ ደግሞ የውጭ ጉዳይ ሚኒስትር በመሆን አገልግለዋል። ስለ መንግሥት ሥራም በየጊዜው ወደ አውሮፓና አሜሪካ አገሮች እየተላኩ በመሄድ የተላኩባቸውን ጉዳዮች በጥሩ ሁኔታ አከናውነዋል። ከውጭ አገር ጉብኝታቸው የመጨረሻውና እጅግ ደማቅና ውጤታማ የሆነው የጃፓን ጉብኝታቸው ነበር። በተጨማሪም በዚያን ወቅት አዲስ ለተቋቋመው የኢትዮጵያ ቀይ መስቀል ማኅበር የመጀመሪያው ሊቀመንበር ሆነው የኢጣሊያ ፋሺስቶች ወረራ ከመጀመሩ በፊት በጥድፊያ ብዙ ዝግጅት እንዲደረግና በየጦር ግንባር ሁሉ ቀይ መስቀል እንዲሰማራ ብዙ ደክመውበታል። ክቡር ብላቴን ጌታ ህሩይ ወልደ ስላሴ ይህ ሁሉ ከባድ ሥራና ኃላፊነት
እንዲሁም የጉዞና የጉብኝት አድካሚና ተደራራቢ ጫና ቢኖርባቸውም ባገኙት ጥቂት ትርፍ ጊዜ ሌሎች የውጭ አገር መጻሕፍትን በማንበብና ይበልጡንም ደግሞ ልዩ ልዩ መጻሕፍትንም ራሳቸው በማዘጋጀት ለኢትዮጵያ ሕዝብ እንዲዳረስ አድርገዋል። ዕውቀት እንዲስፋፋም ብዙ ጥረዋል። ብላቴንጌታ ኅሩይ ወልደ ሥላሴ ከሁሉም በላይ ግንባር ቀደም የዕውቀት አርበኛ ነበሩ። ከ21 ያላነሱ ልዩ ልዩ መጻሕፍትን በማዘጋጀት አሳትመዋል። ፋሺስት ኢጣሊያን በወረረበት ወቅት ብላቴንጌታ ኅሩይ ወልደ ሥላሴ ከግርማዊ ቀዳማዊ ኃይለ ሥላሴ ጋር በጄኔቫ የዓለም መንግሥታት ማኅበር የኢትዮጵያን በግፍ መወረር ሲገልጹ ሳይለዩ አብረው በመከራውና በስደቱ ተካፋይ ነበሩ። ብላቴንጌታ ኅሩይ ወልደ ሥላሴ በቤታቸው የስድስት ልጆቻቸው አባት እንዲሁም የበርካታ የልጅ ልጆቻቸው አያት ከመሆናቸውም በላይ ቤተሰባቸውን በእግዚአብሔር ሕግና በፍቅር ይመሩና ያስተዳድሩ ነበር። ለቤተሰባቸው በተለይም ለልጆቻቸውና ለልጅ ልጆቻቸው የነበራቸው ፍቅር ይህ ነበር ተብሎ በቃላት ሊገለጽ የማይችል ነው ይባላል። በማዕድ ጊዜ እንኳን ሳይቀር በገበታ ዙሪያ ልጆቻቸውና የልጅ ልጆቻቸውን ሰብስበው አብረው ስለሚመገቡ አንድ ወቅት በዚህ አድራጎታቸው ልባዊ ደስታና እርካታ ይሰማቸው ነበር። ከዕለታት አንድ ቀን አንድ በማዕረግና በዕድሜ ታላቅ የሆኑ ሰው ምሳ ተጋብዘው በክቡር ብላቴንጌታ ኅሩይ ቤት እንደተገኙ የብላቴንጌታ ልጆችና የልጅ ልጆች በማዕድ ዙሪያ አብረው ለመሳተፍ በተሰበሰቡ ጊዜ ምን ነው ከልጆች ጋር የምትመገበው በማለት ቢጠይቋቸው ብላቴንጌታ ከልጆቼ የተለየ ምን ነገር ይኖረኛል? እኔ ሀብት የለኝም። ሀብቶቼ ልጆቼ ናቸው። ስለዚህ ልጆቼ ከኔ ተለይተው እንዲመገቡ አላደርግም ሲሉ ለተጋባዡ እንግዳ መለሱላቸው ይባላል። ክቡር ብላቴንጌታ ኅሩይ ወልደ ሥላሴ በዘመነ ሕይወታቸው ሁሉ ሀብት፣ ገንዘብና ከንቱ ዝና ያልማረካቸው ቅድሚያውን ለኢትዮጵያ ሕልውናና ለነጻነቷ የሚሰጡ አቅማቸው እስከፈቀደ በመጣርና በመሥራት ልከኛ ኑሮን በመኖር ሕይወታቸውን ሳይቀር በስደት ለአገራቸው መሥዋዕት እንዲሆኑ ያደረጉ እጅግ ታላቅ ሰው፣ ታላቅ ሊቅና ፈተናም ያልበገራቸው በእምነታቸው የጸኑ ታላቅ ኢትዮጵያዊ ነበሩ። ክቡር ብላቴንጌታ ኅሩይ ወልደ ሥላሴ ከቀዳማዊ ኃይለ ሥላሴ ጋር በስደት በእንግሊዝ አገር በነበሩበት ጊዜ በኢጣሊያ ፋሺስት ወራሪዎች የተያዘችው ኢትዮጵያ በጊዜው በፋሺስት ኢጣሊያ የተያዘችው የአገራቸው የኢትዮጵያ ጉዳይ እጅግ የሚያስጨንቃቸው ስለነበር የአካልም ሆነ የመንፈስ ረፍት ሊሰጣቸው አልቻለም። ስለዚህም በስደት ኑሯቸው ዘወትር በሐዘን ውስጥ በመሆናቸው ለወራሪዎችና ለግፈኞች ድርጊት በየጊዜው የፍትሕና የርትዕ ማረሚያ መልስ ስላልተሰጣቸው በዓለም መንግሥታት ማኅበርና በአንዳንድ ኃያላን አገሮች ቸልተኛነት የኢትዮጵያ መበደል ብላቴንጌታን ክፉኛ ይሰማቸው ነበር። ይህም ጭንቀት፣ ብስጭትና መከፋት የጤና መታወክን ስላመጣባቸው ክቡር ብላቴንጌታ ኅሩይ ሕመማቸው ፋታ ሳይሰጣቸው በተወለዱ በ60 ዓመት ዕድሜያቸው መስከረም 9 ቀን 1931 ዓ.ም ከዚህ ዓለም በሞት ተለዩ። በማግስቱም መስከረም 10 ቀን 1931 ዓ.ም እንግሊዝ አገር ከሎንዶን ከተማ ወጣ ብሎ በሚገኘው በባዝ ከተማ ሉክሰምበርግ በተባለ የመቃብር ስፍራ ተቀበሩ። በእንግሊዝ አገር በቀብራቸው ሥነ ሥርዓት ላይ የተገኙት ግርማዊ ቀዳማዊ ኃይለ ሥላሴ እንዲህ ብለው ነበር። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴንጌታ ኅሩይ ወልደ ሥላሴ በአገራችን ሥርዓት በመልካም አያያዝ ያደገ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠር ነው። ብልሃቱንና ትጋቱንም ለመልካም ሥራ የሚያገለግሉ መሣሪያዎች ስላደረጋቸው በመንግሥታችን ሥራ ለመመረጥና ወደ ታላቁ የውጭ ጉዳይ ሚኒስትርነት ለመድረስ በቃ። በየጊዜውም የጻፋቸው ከፍተኛ ባሕሪውን የሚገልጡ መጻሕፍት ይልቁንም በቤተ ክህነትና በታሪክ ዕውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ሰው ከታሪኩ ከዚህ የበለጠ ልነግራችሁ የሚያስፈልግ አይመስለኝም። ባጭሩ ከጥበቡ ትልቅነት የሚሰማኝን ለመናገር ሳስብ
ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ፣ እውነትን ፍርድንም ማክበሩና በአገር ፍቅር መቃጠሉ ትዝ ይሉኛል። አገልጋይና ወዳጄ ሆይ በተቻለ ስለ አገርህ ሥራህን በሚገባ ፈጽመ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ሥራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፋ የዓለምን ጸጥታ የሚያናውጥ ነፋስ ምንም ቢያንግላታና በታላቅ ፈተና ላይ ቢጥልህም ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ ለተመደበው ሕግ ግን መታዘዝ ግድ ሆነብህ። ይህም ለእያንዳንዳችን በተራ የሚደርሰን ዕድል ነው። አንተም እስከ መጨረሻ ከታገልክ በኋላ ዛሬ ደከመህ አንቀላፋም። በሥጋ ብትለየን ስምህና ሥራህ በመካከላችን ይኖራሉ። ሕሩይ እግዚአብሔር ሲያስበን አጥንቶችህ መንፈስህ የሚሰፉበትን ቦታ እስኪያውና ለአባቶችህ እስኪቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም ረፍ። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ለንደን መስከረም 10 ቀን 1931 ዓ.ም። ብላቴን ጌታ ሕሩይ ወልደ ሥላሴ የደከሙለትንና መሥዋዕትም የሆኑለትን የኢትዮጵያን የነጻነት ትንሣኤ ለማየት ባይታደሉም ከሕልፈተ ሕይወታቸው 2 ዓመት ከ7 ወር ጊዜ በኋላ በሚያዝያ 27 ቀን 1933 ዓ.ም ኢትዮጵያ በጀግኖች አርበኞቹ ልጆቿ ተጋድሎ የኢጣሊያን ፋሽስት ይዞታ ሰባብራ እንደገና ነጻነቷን ተጎናጸፈች። ከሕልፈተ ሕይወታቸው ከ9 ዓመታት በኋላ ደግሞ መስከረም 11 ቀን 1940 ዓ.ም የክቡር ብላቴን ጌታ ሕሩይ ወልደ ሥላሴ አጽም በአውሮፕላን አዲስ አበባ ገባ። ከዚያም በዕለቱ ወደ ቅድስት ሥላሴ ቤተ ክርስቲያን ተወስዶ ግርማዊ ቀዳማዊ ኃይለ ሥላሴ፣ ግርማዊ እቴጌ መነን፣ ልዑላን ልጆቻቸውና ንጉሣውያን ቤተሰብ ጋር እንዲሁም ልዑላን መሳፍንትና ባለሥልጣናት፣ ክቡራን መኳንንት፣ የጥንታዊት ኢትዮጵያ ጀግኖች አርበኞችና የአዲስ አበባ ብዙ ሕዝብ በተሰበሰበበት የዳግም ቀብራቸው ሥነ ሥርዓት ተፈጽሞ አጽማቸው በደከሙላትና በሞቱላት አገራቸው የመጨረሻ ማረፊያውን የክብር ስፍራ አገኘ። በዚያን ሥነ ሥርዓት ወቅት በወቅቱ ተጠባባቂ ጠቅላይ ሚኒስትር የነበሩት ታላቁ አርበኛ ክቡር ራስ አበበ አረጋይ ከተናገሩት ጥቂት ቃላቶች እንጥቀስ። ገናና ታሪክን ያተረፈ የሰውነቱ መቋቋሚያ የነበረው አጽሞ በእንግድነት አርፎ ከቆየበት አገር ዛሬ መጥቶ ለተወዳጅ አገሮ መሬት አደራ የሚሰጥበትን ይህን የዛሬውን ቀን ለማክበር ግርማዊ ንጉሠ ነገሥት ግርማዊ እቴጌ ከንጉሣውያን ቤተ ዘመድ ጋር እዚህ ይገኛሉ። ቤተ ዘመዶ ልዑላን መሳፍንት፣ ክቡራን መኳንንትና የመጻሕፍቶቹ ወዳጆች በዚህ ተሰብስበዋል። ሥራዋን ጨርሰው በሞት ባንቀላፉ ጊዜ ለግርማዊ ንጉሠ ነገሥት በተነገረው የሰውነቶ ከፍተኛ ጠባይና ታማኝ አገልጋይነቶን በሚገልጠው ንግግር የተሰጠው የተስፋ ቃል አጽማቸው ወደ አገራቸው ኢትዮጵያ እንዲመለስ የሚደረግ መሆኑ እነሆ ዛሬ ተፈጸመ። ለሰው ልጅ ከዚህ ዓለም ከመልካም ሥራ ላይ ማሳለፍም ስሙን ዘላለማዊነት ባለው ታሪክ አስጊጦታል። ሞት ምንጊዜም የማይቀር የሰው ልጅ ዕዳ ነው። ደምሳሽ ለሆነው ለዚህ ሕግ ከመታዘዞ በፊት በዚያው በታደሉት የሕይወት ዘመን የፈጸሟቸው ሥራዎች ዕድሜውን በብዙ ጽፋ አብዝተው የሚያሳዩ ናቸው። በየጊዜው በእምነት በተሰጠ ሥራ ንጉሠ ነገሥቶን በቅንነትና በሙሉ ልብ ከማገልገል በላይ ዕረፍት አጥተው ሌት ተቀን የጻፏቸው መጻሕፍት ይህንኑ ለማስረዳት ምስክሮች ናቸው። በቤተ መጻሕፍቱ መዘክር የብላቴን ጌታ ሕሩይ አዳራሽ ተብሎ በግርማዊ ንጉሠ ነገሥት የተሰየመው የአንባቢዎች መሰብሰቢያ የስሞ ታላቅ መታሰቢያ ነው። ለተወደደች አገሮ እስከ መጨረሻ ትንፋሾ በትጋት ከማገልገልም አላቋረጡም። ዘወትር እያደገ ከሚሄደው ታሪኮ ዛሬ እኔ ባጭሩ ብጠቅስለትም መጪው ትውልድ
ከዚህ ይበልጥ ከፍ ከፍ እንደሚያደርገው አምናለሁ። ለሚወዷት አገር መሬት በግርማዊ ንጉሠ ነገሥት መልካም ፈቃድ ስለበቁ በተዘጋጀሎ በዚህ በተከበረው ስፍራ አጽሞ በሰላም ይረፍ። ክቡር ራስ አበበ አረጋይ መስከረም 11 ቀን 1940 ዓ.ም።